ሰላም ተማሪዎች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሮቴሽናል ሞሽን ወይም ደግሞ የ12ኛ ክፍል ቻፕተር 2 ሞሽን ኢንቱ ዳይሜንሽን ፓርት 5 ቪዲዮ ሊሆን ይችላል። ይህ 2.2 ሮቴሽናል ሞሽን አት ዘ ኤንድ ኦፍ ዚስ ሴክሽን ዩ ዊል ቢ ኤብል ቱ በዚህ ሴክሽን ላይ የምናያቸው ወይም ደግሞ ይህንን ሴክሽን አጥንተን ከጨረስን በኋላ ማወቅ ያለብን ነገር አንደኛው ዲስክራይብ ዘ ሞሽን ኦፍ ኤ ሪጂድ ኦብጀክት አራውንድ ኤ ፊክስድ አክሲስ በሆነ ፊክስድ አክሲስ ላይ የሚንቀሳቀስን ሪጂድ ኦብጀክት በደንብ እንገልጻለን ወይም እንለያለን። ድራይቭ ዘ ኢኩዌሽን ኦፍ ሞሽን ዊዝ ኮንስታንት አንጉላር አክስሬሌሽን በኮንስታንት አንጉላር አክስሬሌሽን የሚሄድን አንድ ኦብጀክት ወይም የሆነን ነገር እንወስድና እንቅስቃሴውን ምን እናደርጋለን በኢኩዌሽን መልክ ድራይቭ እናደርጋለን ማለት ነው። አፕላይ ዘ ኢኩዌሽንስ ቱ ሶልቭ ፕሮብለምስ ሪሌትድ ቱ ሮቴሽናል ሞሽን ሮቴሽናል ሞሽን ጋር የተያያዙ ልክ ስትሬት ላይን ሞሽን ላይ እንደምንጠቀመው ወይም ደግሞ ሞሽን ኢንቱ ዳይሜንሽን ዋን ዳይሜንሽን ብለን በዋይ አክሲስ በኤክስ አክሲስ ኢኩዌሽኖቹን ድራይቭ እያደረግን ነበር። ለፕሮጀክታይል ሞሽን፣ ለፍሪ ፎሊንግ ሞሽን እነሱን ራሱ ብታስታውሱ ጥሩ ነው። ስለዚህ እነሱን ኬኔማቲክ ኢኩዌሽኖች ልክ ሮቴሽናል ሞሽን ላይም አፕላይ እናደርጋቸዋለን ነው። የመጀመሪያው ምን ይላል? ሮቴሽናል ሞሽን ኢዝ ዘ ሞሽን ኦፍ አን ኦብጀክት ኢን ኤ ሰርክል አራውንድ ኤ ፊክስድ አክሲስ። አሁን ሮቴሽናል ሞሽን ማለት ምን ማለት ነው? the motion of an object is in a circle around a fixed axis ማለት ነው። ሮቴሽናል ሞሽን ማለት የሆነ ኦብጀክት በሰርክል ላይ ሲንቀሳቀስ ምን አለው? ፊክስድ አክሲስ አለው ነው። ለምሳሌ the rotation of earth around its axis is an example of rotational motion and the rotation of the flywheel of a swing machine ይህም ራሱ የሮቴሽናል ሞሽን አንድ ምሳሌ ነው። ሮቴሽን ኦፍ ኤ ሴሊንግ ፋን ይህም ሌላኛው ምሳሌ ነው። ከዛ ሮቴሽን ኦፍ ዊልስ ኦፍ ኤ ካር ኤንድ ሶ ኦን። አሁን ለምሳሌ መሬት በራሷ ዛቢያ ምን ስታረግ ስትሽከረከር ይህ ራሱ ምንድነው? ወይም ስትዞር ምንድነው? የሮቴሽናል ሞሽን ምሳሌ ነው ማለት ነው። እንደገና ዘ ሮቴሽን ኦፍ ዘ ፍላይ ዊል ማለት ደግሞ ስዊንግ ማሽን፣ ይሄ ልብስ መስፊያ ማሽን ታውቋቸዋላችሁ፣ በየሰፈሩ ምናምን የምታገኛቸው። በተለይ እነዚህ ዘመናዊ ማሽኖች የሮቴሽናል ሞሽን ምሳሌ ናቸው ማለት ነው። ዘ ሮቴሽን ኦፍ ሴሊንግ ፋን፣ አሁን እነዚህ ፋኖች ሲንቀሳቀሱ፣ ተርባይኖች ሲንቀሳቀሱ ያላቸው እንቅስቃሴ ራሱ የሮቴሽናል ሞሽን ምሳሌ ነው። ሮቴሽን ኦፍ ዊል ኦፍ ካር፣ የመኪና ጎማ ሲሽከረከር፣ ለምሳሌ ባለ አራት እግር ጎማ አለ፣ ባለ 6 እግር ጎማ አለ። ከዛም በላይ እነዚህ መኪኖች ሲሽከረከሩ ምን አይነት ሞሽን ያሳያሉ? ሮቴሽናል ሞሽን። እሺ ዘ ዲስክ ኢን ፊገር 2.7 ኢዝ ፐርፎርሚንግ ሮቴሽናል ሞሽን። በእንግዲህ መጽሐፋችሁ ላይ እንደምታዩት ይሄ ዲስክ አለ። ልክ መጽሐፋችሁ ላይ የወሰድኩት ዘ ዲስክ 2.7 ላይ ያለው ዲስክ እንቅስቃሴው ምን ይመስላል? ሮቴሽናል ሞሽንን ያሳየናል ማለት ይቅርታ። ቢኮዝ ኦል ኦፍ ኢትስ ፓርቲክልስ አር ሮቴቲንግ አራውንድ ኤ ፊክስድ አክሲስ ኮልድ ኢትስ አክሲስ ኦፍ ሮቴሽን እንለዋለን። እሺ ስለዚህ ምክንያቱም ሁሉም የዲስኩ ፓርቲክሎች የሚንቀሳቀሱት ምንድነው? ሮቴቲንግ የሚያደርጉት አራውንድ ፊክስድ ፓርት አክሲስ ነው። ስለዚህ ኮልዲቲስ አክሲስ ኦፍ ምን ይባላል? ሮቴሽን። ለምሳሌ ዲስኩ አለ። አሁን እዚህ ጋር አንድ ፓርቲክል የዲስኩን የሆነች ፓርቲክል እዚህ ጋር ብንወስድ አሁን ልክ ፓርቲክሏ ካውንተር ክሎክዋይዝ ከሆነ በዚህ ዳይሬክሽን ሮቴት የምታደርግ ከሆነ ብለን ብናስብ፣ ክሎክዋይዝ ከሆነ ደግሞ በሰዓት ተመሳሳይ ከሆነ ደግሞ ልክ በዚህ ዳይሬክሽን ሮቴት ታደርጋለች ብለን ብናስብ ምን አላት? እዚህ ጋር ፊክስድ አክሲስ አላት። ስለዚህ ኢት ሮቴትስ አራውንድ ኤ ፊክስድ አክሲስ ማለት እንችላለን ማለት። ስለዚህ አን ኦብጀክት ካን ሮቴት አራውንድ ኤ ፊክስድ ፖይንት ኢንቱ ዳይሬክሽንስ። እንግዲህ አንድ በፊክስድ አክሲስ ላይ ሮቴት የሚያደርግ ኦብጀክት ሁለት አይነት እንቅስቃሴዎችን ወይም ሁለት አይነት የእንቅስቃሴ አቅጣጫዎችን ያሳያል ነው። አንደኛው ክሎክዋይዝ ኦር አንቲ ክሎክዋይዝ። ይሄኛው ክሎክዋይዝ ምንለው የሰዓት ተመሳሳይ። ለምሳሌ እንበልና እዚህ ጋር የፓርቲክሏ እንቅስቃሴ እዚህ ጋር የጀመረ ብለን ብናስብ ልክ ፓርቲክሏ እንደዚህ በዚህ ዳይሬክሽን የምትንቀሳቀስ ከሆነ ይሄ ክሎክዋይዝ ዳይሬክሽን ይባላል። ክሎክዋይዝ በሰዓት ተመሳሳይ ማለት ነው። አይ ነገር ግን ልክ እዚህ ጋር ተነስታ አንቲ ክሎክዋይዝ ሮቴት የምታደርግ ከሆነ እዚህ ተነስታ ልክ ፓርቲክሏ ይህንን ዳይሬክሽን ይዛ ልክ በዚህ ዳይሬክሽን ሮቴት የምታደርግ ከሆነ ደግሞ ምን ይባላል? ምን እንለዋለን? አንቲ ክሎክዋይዝ። ይሄኛው ዳይሬክሽን ምን ይባላል? አንቲ ክሎክዋይዝ ይባላል ማለት የቅድሙ። ይሄኛውን ዳይሬክሽን ደግሞ ምን እንለዋለን? ክሎክዋይዝ ብለን መጥራት እንችላለን ነው። እሺ
ሪጂድ በዲ ማለት ምን ማለት ነው ስንል ሪጂድ በዲ ኢዝ አን ኦብጀክት ዊዝ ኤ ፐርፌክትሊ ዲፋይንድ አንቼንጂንግ ሸፕ። ሪጂድ በዲ ማለት ምን ማለት ነው? በትክክል የተገለጸ የማይቀያየር ምን ያለው ነው ሸፕ ያለው ኦብጀክት ከሆነ ምን ይባላል? ሪጂድ ኦብጀክት። ለምሳሌ ዲስክ ኢዝ አን ኤግዛምፕል ኦፍ ሪጂድ ኦብጀክት። ያ ማለት ምን ማለት ነው? ሌላም ዲፋይን የሚያደርገው የራሱ ዲፊኒሽን አለው። ምን ሪጂድ ኦብጀክት ማለት ምን ማለት ነው? ኖ ማተር ዘ ሳይዝ ኦፍ ዘ ፎርስ and the distance between any two particles within the object remains constant. yes አሁን ሪጂድ በዲ ስንል ምን ማለት ነው? በሳይዝ ኦፍ ፎርስ አማካኝነት አፌክት የማይደረግ እንደገና ደግሞ በዛ ፊክስ ሪጂድ በዲ መካከል ባሉ ሁለት ፓርቲክሎች ለምሳሌ ሳምፕል ሁለት ፓርቲክል እዚህ ጋር ብንወስድ ይህንን በሌላ ከለር ቀይሬ ላሳያችሁ እና ለምሳሌ ዲስኩ ላይ ሁለት ፖይንት ላይ ዝም ብዬ ልውሰድ እንትን ዳይሬክሽን ማለት ነው። ስለዚህ ባጭሩ ምን ማለት ነው? እዚህ ጋር አንድ ፓርቲክል አለች ብዬ ባስብ ሌላኛው ደግሞ የዲስኩ እዚሽ ጋር አንድ ፓርቲክል አለች ብዬ አሰብኩኝ። ከዛ እዚሽ ጋር ምን አለ? ዲስታንስ ዲ አለ በሁለቱ ፓርቲክሎች መካከል። ዘ ቱ ፓርቲክልስ መስት ቢ ቴክን ፍሮም ዋት ዘ ዲስክ ኢዝ ኤ ሪጂድ ቦዲ ሶ ናው ዘ ዲስታንስ ቢትዊን ኤኒ ቱ ፓርቲክልስ ዊዝን ዘ ኦብጀክት ሪሜንስ ዋት ኮንስታንት ዋይል ዘ ሪጂድ ቦዲ ኢዝ ኢን ሮቴሽናል ሞሽን። ሶ ይሄ ነው ማለት ነው ዲፊኒሽኑ። የምን የሪጂድ በዲ ዲፊኒሽን አንጉላር ዲስፕሌስመንት ኤንድ አንጉላር ቬሎሲቲ። አንጉላር ዲስፕሌስመንት ኤንድ አንጉላር ቬሎሲቲ ኦፍ ዋት ኤ ሪጂድ ቦዲ። እዚህ በኋላ እንግዲህ ይሄ እችንን ቶፒክ ስንጨርስ ድረስ ስለምን ብቻ ነው የምናወራው? ስለ ሪጂድ ቦዲ ነው የምናወራው ማለት ነው። ያ ማለት አንጉላር ዲስፕሌስመንት ኦሜጋ። አንጉላር ዲስፕሌስመንት ኢዝ ዊች ኢዝ ዲኖትድ ባይ ዋት ኦሜጋ። ሶ figure 2.8 is a view from above a rotating disk or CD. yes አሁን ይሄ ምንድን ነው? ሲዲ ነው ወይም ድሮ ምን ነበር የሚባል ይሄ አሁን እንደዚህ ቴክኖሎጂ ባልተራቀቀበት ሰዓት ከ10 ዓመት ምናምን በፊት ዲስክ ወይም ደግሞ የሙዚቃ ካሴቶች በእንደዚህ አይነት ነገር ነበር የሚቀመጡት ዲቪዲ የምንለው ማለት ነው። ስለዚህ አሁን ምን ይላል? 2.8 is a view from above rotating compact disk or CD። እሺ ይኸው አሁን እዚህ ጋር ሪፈረንስ ላይን አለ። ሪፈረንስ ላይን ሪፈረንስ ላይኑ የሚያሳየን ምንድን ነው? ዘ ሞሽን ኦፍ ዘ ዲስክ ኢዝ ዋት አንቲ ክሎክዋይዝ ኦር ካውንተር ክሎክዋይዝ፣ የሰዓት ተቃራኒ ነው ማለት ነው ሞሽኑ። ሶ ኤሲዲ ሮቴቲንግ አባውት ኤ ፊክስድ አክሲስ ስሩ ኦ ፐርፐንዲኩላር። የስ አሁን ሲዲ የሚንቀሳቀሰው ምንድን ነው? ዘ ሲዲ ኢዝ ሮቴቲንግ አባውት ዋት ኤ ፊክስድ አክሲስ ዋት ስሩ ኦ። የስ እዚህ ጋር ፊክስድ አክሲስ አለች ስሩ ኦ። የስ ስለዚህ ምን ይላል? ዘ ዲስክ ሮቴትስ አራውንድ ኤ ፊክስድ አክሲስ ፐርፐንዲኩላር ቱ ዘ ፕሌን ኦፍ ዘ ፊገር ፓሲንግ ስሩ ዘ ሴንተር ኦፍ ዘ ዲስክ አት ኦ። አሁን ዲስኩ ሮቴት ሲያደርግ ምንድን ነው? ዘ ዲስክ ኢዝ ኦልዌይስ ሮቴትስ አራውንድ ኢትስ ዋት ፊክስድ አክሲስ ኤንድ ኦልሶ ኢት ኢዝ ኦልዌይስ ፐርፐንዲኩላር ቱ ዘ ፕሌን ኦፍ ዘ ፊገር። ልክ ለፕሌኑ ምንድን ነው ሁልጊዜም እንቅስቃሴው ምንድን ነው? ፐርፐንዲኩላር ነው። እሺ ፓሲንግ ስሩ ዘ ሴንተር ኦፍ ዘ ዲስክ አት ኦ። የስ ፊገሩ ላይ እንደምናየው ማለት ዋን ፓርቲክል ኦፍ ዘ ዲስክ ፒ። ለምሳሌ ቀደም ስናወራ የነበረውን ኮንክሉድ ለማድረግ ዋን ፓርቲክል ኦፍ ዘ ዲስክ ፒ ሌትስ ቴክ one particle from the disk that means the DVD or compact disk ማለት ነው is kept at a fixed distance r። yes አሁን አንድ ፓርቲክል ወሰድን። ይኸው እዚህ ጋር እቺ ፓርቲክል የተወሰደችው ከምንድን ነው? ከሲዲ ወይም ደግሞ ከኮምፓክት ዲስኩ ማለት ነው። እሺ እንደገና kept at a fixed distance r from the origin። ከኦሪጂን ኦ ግን ምን ያክል ትርቃለች? r ያክል ትርቃለች ማለት ነው። ይኸው ከኦሪጂኑ ምን ያክል ርቃ? አር ዲስታንስ ያክል ትርቃለች። ያ ማለት ከዚች እስከዚህ ድረስ እስከ ፖይንት ኦ እስከ ፓርቲክሏ እስካለችበት ድረስ ያለው ርቀት ምንድነው? አር ነው። ኤንድ ሮቴትስ አራውንድ ኦ ኢን ኤ ሰርክል ራዲየስ አር። የስ ኤንድ ኢት ሮቴትስ አራውንድ ኤ ሰርክል ዋት ኢት ሮቴትስ አራውንድ ኤ ሰርክል ኦ ወይም ደግሞ ኤ ፖይንት ኦ አራውንድ ኢትስ ራዲየስ ማለት ነው። ስለዚህ ቢኮዝ ኦፍ ዘ ዲስክ ኢዝ ኤ ሪጂድ ኦብጀክት አስ ዘ ፓርቲክል ሙቭስ ትሩ አንግል ዋት ቴታ ፍሮም ዘ ሪፈረንስ ላይን። እሺ ኤቭሪ አዘር ፓርቲክል ኦን ዘ ኦብጀክት ሮቴትስ ትሩ ዘ ሴም አንግል ይላል።
እንግዲህ ቢኮዝ ኦፍ ዘ ዲስክ ኢዝ ሪጂድ ኦብጀክት። አዎ ስንነሳ እንግዲህ ይህንን ቶፒክ እስክንጨርስ ድረስ ስለ ሪጂድ ኦብጀክት ነው የምናወራው። ቢኮዝ ኦፍ ዘ ዲስክ ኢዝ ሪጂድ ኦብጀክት ሶ አስ ዘ ፓርቲክል ሙቭስ ትሩ አንግል ቴታ እዚህ ጋር እንደምናየው ማለት ነው። ስንመለስ ይኸው አንግል ቴታ ያክል ፓርቲክሏ ምን ስታደርግ ሮቴት ስታደርግ፣ እሺ ፍሮም ዘ ሪፈረንስ ላይን ኤቭሪ አዘር ፓርቲክል ኦን ዘ ኦብጀክት ሮቴት ስሩ ዘ ሴም አንግል። ስለዚህ በዚህ ኮንሰፕት ተመሳሳይ ሌላ ፓርቲክልም ዝም ብለን ሳምፕል ከዲስኩ ላይ ብንወስድ የሚንቀሳቀሱት ምንድነው በእንደዚህ አይነት ሁኔታ ነው። ለምሳሌ አሁን ፖይንት ኦን እዚህ ጋር ወሰድኩ ብዬ ላስብ። ከዛ ልክ ዲስክ ብስል ይህንን እንደ ዲስክ አድርጋችሁ ውሰዱልኝ፣ አዘር ዲስክ ማለት ነው። ከዛ የፓርቲክል ኦፍ ዘ ዲስክ እዚህ ጋር ዝም ብዬ የሆነ ፖይንት ወሰድኩ፣ አርቢትራሪ ፖይንት። ከዛ ይችንን ፖይንት ምን ልበላት ኤም ነች ብዬ አሰብኩ። እዚህ ጋር ኦ አለ። ስለዚህ እዚህ ጋር ዘ ዲስታንስ ፍሮም ዘ ኦሪጂን ኦ ቱ ኤም ኢዝ አር። ስለዚህ the disk's particle which is taken from point O is rotates around the circle with radius what r ማለት ነው and also what the angle theta. Yes, so therefore we can associate with the angle theta with the entire rigid object as well as within an individual particle. Yes, አሁን እዚህ ጋር therefore we can associate with the angle omega እዚህ ጋር አንግሉን ቴታ አድርጋችሁ ውሰዱልኝ with the entire rigid object as well as with an individual particle። ስለዚህ as the particle travels from position A to position B in time interval ct as shown ይላል። እዚህ ጋር ለምሳሌ ዲያግራሙን ላምጣው። yes አሁን እዚህ ጋር as the particle moves from ይቅርታ ሶሪ ማጥፋት እችላለሁ ይሄን። እሺ ልመለስና ስክሪፕቱ የላብራት። እሺ አሁን እዚህ ጋር የሚለኝ as a particle that travels from point A yes ፓርቲክሏ ከፖይንት A ይኸው እዚህ ጋር ፖይንት A አለች እስከ ፖይንት B እንቅስቃሴ ብታደርግ ይላል as a time interval what tf የወሰደበት ጊዜ ደግሞ ከቲ ኖት እስከ ቲኤፍ ቢሆን ቲ ኖት ዘ ኦሪጂናል ታይም ማለት የተነሳበት ታይም ማለት ዘ ታይም ኦፍ ኦሪጂን ኤንድ ቲኤፍ ኢዝ ዘ ፋይናል ታይም ዊች ዘ ፓርቲክል ሙቭስ ፍሮም ኢትስ ወይም ደግሞ ስቶፕ ፍሮም ኢትስ ሞሽን እንቅስቃሴዋን ያቆመችበት ማለት ነው። as shown in figure what 2.9 the line joining the particle to the center sweeps out an angle what theta. yes አንግል ቴታ ማለት እቺ ነች እዚህ ጋር አለች በከለር ሲሆን የበለጠ ይታያል። ሶሪ እሺ ያው እዚህ ጋር ቴታ ኖት አለ ከዛ ቴታ ፋይናል አለ። ቴታ ኖት ማለት እንትኗ ፓርቲክሏ እንቅስቃሴ የጀመረችበት አንግል ማለት ነው። ከኤክስ አክሲስ ትንሽ ከፍ ብላ እንቅስቃሴ የጀመረችበት አርቢትራሪ ፖይንቱ ማለት ነው። ከዛ ቲኤፍ ማለት ደግሞ እንቅስቃሴዋን የጨረሰችበት ማለት ነው። እሺ ዚስ ኳንቲቲ ኦሜጋ ኢዝ ዲፋይንድ አስ ዘ አንጉላር ዲስፕሌስመንት ኦፍ ዘ ሪጂድ ኦብጀክት። ስለዚህ ይሄን አንግል ቲኤፍን የምንለዋለን ዘ አንጉላር ዲስፕሌስመንት ኦፍ ዋት ዘ ፓርቲክል ኦር ዘ ሪጂድ ኦብጀክት ማለት እንችላለን ማለት ነው። እሺ ያ ማለት ቴታ ኖት which is equal to ቴታ ኤፍ ማይነስ ቴታ ፋይናል ማይነስ ቴታ ኢኒሻል እንደማለት ነው። ቴታ ኦ ማለት ዘ ኢኒሻል አንጉላር ዲስፕሌስመንት ኦፍ ዘ ሪጂድ ኦብጀክት እንደማለት ነው። የስ አሁን እቺ ቴታ ኤፍ ማለት ዘ ፋይናል አንጉላር ዲስፕሌስመንት ኦፍ ዘ ሪጂድ ኦብጀክት which is in motion ማለት ነው። ቴታ ኖት ማለት ደግሞ ዘ ኢኒሻል አንጉላር ዲስፕሌስመንት ኦፍ ዘ ሪጂድ ኦብጀክት which is in motion። ስለዚህ ይህን ኢኩዌሽን ስንት 2.7 እስካሁን 7 ኢኩዌሽኖችን አይተናል ማለት ነው። በፓርት 1 2 3 4 5 እያልኩ የሰራሁላችሁ ቪዲዮ አለ ማለት እስከ ፓርት 4 ይሄኛው ፓርት 5 ነው የሚሆነው። እሺ because rotational motion involves studying circular paths። ስለዚህ rotational motion ምን ማጥናትን ሊያካትት ይችላል? studying what circular paths ማወቅ
ያስፈልጋል። ራዘር ዛን ዩዚንግ ሜተድስ ቱ ዲስክራይብ ዘ አንጉላር ዲስፕሌስመንት ኦፍ አን ኦብጀክት ፊዚስትስ ዩዝ ራድስ ኦር ዲግሪ። ስለዚህ አሁን ሮቴሽናል ሞሽን ሌላ አዲሽናሊ ሰርኩላር ፓዝን ማወቅ ያስፈልጋል። ስለዚህ ይህ ደግሞ ይህንን ሰርኩላር ፓዝ ደግሞ የምናጠናው ወይም የምንለካው በሜትር አይደለም። ሶ ቱ ዲስክራይብ ዘ አንጉላር ዲስፕሌስመንት ኦፍ አን ኦብጀክት ፊዚስትስ ዩዝ ዋት ራዲያንስ ኦር ዲግሪ። ስለዚህ ይህንን ለመግለጽ ፊዚስቶች ምን ይጠቀማሉ? ራዲያንስ ኦር ወይም ደግሞ ዲግሪን ይጠቀማሉ ማለት ነው። ራዲያን ኢዝ ኤ ኮንቪናንት ቢኮዝ ኢት ኢዝ ናቹራሊ ኤክስፕረስስ አንግልስ ኢን ተርምስ ኦፍ ፓይ። ስለዚህ ራዲያን ማለት ምን ማለት ነው? ምን ማለት ነው? አንግልን የሆነ አንግል ይሰጠናል። ይህን አንግል በምን መግለጽ ማለት ነው? በፓይ መግለጽ ማለት ነው። ሲንስ ዋን ኮምፕሊት ተርን ኦፍ ኤ ሰርክል ዛት ሚንስ 360 ዲግሪስ ኢኳልስ ቱ 2 ፓይ ራዲያንስ። አሁን እዚህ ጋር በደንብ እያስተዋላችሁ 360 ዲግሪ ኢዝ ኦልዌይስ ኢኳል ቱ 2 ፓይ። አሁን የሆነ ነገር ፉል ሮቴሽን ወይም አንድ ሮቴሽን ሰራ ማለት 360 ዲግሪ ምን አደረገ? ሮቴት አደረገ ማለት ነው። ወይ ደግሞ 2 ፓይ ሰርከምፈረንስ ምን አደረገ? ኮምፕሌት አደረገ እንደማለት ነው። ለምሳሌ ይሄ ማለት ለምሳሌ ይሄ እንደ ሰርክል ወሰዱትና ከዛ እዚህ ጋር ፊክስድ አክሲስ ኦሪጂን አለ። ልክ ራዲየስ አር በዚህም ሲሄድ ራዲየስ አር ነው፣ በዚህም ሲሄድ ራዲየስ አር ነው። ስለዚህ ሰርከምፈረንሱን ካየነ ምን ይሆናል? እዚህ ጋር ይሄኛውን ስናይ አትዘሚድል ስናይ ምን ያሳየናል? አትዘሚድል እዚህ ጋር ስናይ ምኑን ነው የሚያሳየን? እዚህ ጋር 360 ዲግሪ ፉል ሮቴሽን መሆኑን ያሳየናል። እዚህ ጋር ካየን ደግሞ ሰርከምፈረንስ ባጭሩ እዚህ ጋር 2 ፓይ ይሆናል ማለት ነው። ስለዚህ 2 ፓይ which is equal to 360 ዲግሪ የሚለውን መሆኑን ማወቅ አለብን ነው። እሺ ዋን ሪቮሉሽን which is equal to 2 ፓይ ራድ that means 360 ዲግሪ። ስለዚህ ዋን ፉል ሮቴሽን የሆነ ሪጂድ ኦብጀክት ዲስክም ሊሆን ይችላል፣ ሌላም ነገሮች ሊሆን ይችላል። አንድ ሮቴሽን ሄደ ከተባለ ስንት ነው ማለት ነው? 2 ፓይ ራድ ወይም 360 ዲግሪ። 2 ሮቴሽን ከሆነ 4 ፓይ ራድ ወይም 370 ማለት 720 ዲግሪ እያልን ልክ እንደዚህ ኮንሰፕቶችን ማምጣት እንችላለን። እሺ አንጉላር ቬሎሲቲ አሁን ደግሞ አንጉላር ቬሎሲቲን እናያለን። ሃው ፋስት አን ኦብጀክት ኢዝ ሮቴቲንግ ካን ቢ ካልኩሌትድ ዩዚንግ ዘ ኮንሰፕት ኦፍ አንጉላር ቬሎሲቲ። አሁን ሃው ፋስት አን ኦብጀክት ኢዝ ሙቪንግ ኢን ስትሬት ላይን ወይም ደግሞ 2 ዳይሜንሽናል ሞሽን ሲሆን ምን እያልን ስናወራ ነበር? ቬሎሲቲ እያልን ነበር ስናወራ ነበር ማለት ነው። ስለዚህ አንጉላር ቬሎሲቲ ኢዝ ኢኩቫላንት ዊዝ ሊነር ቬሎሲቲ። ከሊነር ቬሎሲቲ ጋር ምንድነው ኢኩቫላንት ነው ማለት ነው። ኮንሰፕቱን እንዳትረሱ። ስለዚህ አንጉላር ቬሎሲቲ ሜጀርስ ሃው ፋስት አን ኦብጀክት ኢዝ ሮቴቲንግ ካን ቢ ካልኩሌትድ ዩዚንግ ዘ ኮንሰፕት ኦፍ አንጉላር ቬሎሲቲ። ሶ ኢፍ ዘ ዲስክ ስፒንስ ራፒድሊ፣ ለምሳሌ አሁን ዲስኩ በፍጥነት እንትን የሚያደርግ ከሆነ ስፒን የሚያደርግ ከሆነ ዘ አንጉላር ዲስፕሌስመንት ካን ኦከር ኢን ኤ ሾርት ታይም ኢንተርቫል። ስለዚህ አንጉላር ዲስፕሌስመንቱ የሚከሰተው ምንድነው? በአጭር ጊዜ ውስጥ ነው ማለት ነው። ዘ አንጉላር ዲስፕሌስመንት ካን ኦከር ኢን ኤ ሾርት ታይም ኢንተርቫል። ሶ ኢፍ ኢት ሮቴትስ ስሎሊ ዘ አንጉላር ዲስፕሌስመንት ኦከርስ ኢን ኤ ሎንገር ታይም ኢንተርቫል። ስለዚህ ሁለቱ ተቃራኒ ናቸው። ለምሳሌ ዲስኩ በቀስ እያለ ወይም በዝግታ እንቅስቃሴ የሚያደርግ ከሆነ አራውንድ ኢትስ ፊክስድ አክሲስ ዘ አንጉላር ዲስፕሌስመንት መስት ቢ ኦከርድ ኢን ኤ ሎንግ ፔሪድ ኦፍ ታይም። ስለዚህ ይህን የምንለካበት ደግሞ በምንድነው? በአንጉላር ቬሎሲቲ ነው ማለት ነው። ዘ ሬት አት ዊች አንጉላር ዲስፕሌስመንት ኦከርስ ካን ቫሪ። ሶ ዘ ሬት አት ዊች አንጉላር ዲስፕሌስመንት ኦከርስ ካን ቫሪ ዛት ሚንስ ሬት ካልን ምን ማለት ነው? ዘ ሬት ኦፍ ቼንጅ ኦፍ አንጉላር ዲስፕሌስመንት ነው ካልን ምን እያለ ነው ማለት ነው? አንጉላር ቬሎሲቲ ነው ማለት ነው። እሺ ዘ ዲፈረንስ ዚስ ዲፈረንት ሮቴሽን ሬትስ ካን ቢ ኳንቲፋይድ ባይ ዲፋይኒንግ ዘ አቨሬጅ አንጉላር ቬሎሲቲ ዛት ሚንስ ምን ማለት ነው? እዚህ ጋር እንደዚህ እንጽፈዋለን። አቨሬጅ አንጉላር ቬሎሲቲ ግሪክ ሌተር ኦሜጋ አስ ዘ ሬሾ ኦፍ ዋት ዘ አንጉላር ዲስፕሌስመንት ኦፍ ኤ ዲስክ ቱ ዘ ታይም ኢንተርቫል ቼንጅ ኢን ቲ ዱሪንግ ዊች ዘ ዲስፕሌስመንት ኦከርስ ይለናል። ስለዚህ ምን ማለት ነው? አሁን አንጉላር ቬሎሲቲ ማለት ምን ማለት ነው? ዘ ሬት ኦፍ ቼንጅ ኦፍ አንጉላር ዲስፕሌስመንት ኦፍ አን ኦብጀክት ዊች ኢዝ ኢን ሞሽን ዊዝ ኢትስ ፊክስድ አክሲስ ማለት ነው። ሶ ምን ማለት ነው? አቬሬጅ አንጉላር ቬሎሲቲ which is equal to እዚህ ጋር አቬሬጅ ኦሜጋ
አቬሬጅ ነው ካልን ምን ማለት ነው? which is equal to change in what change in theta over what change in t ማለት ነው። change in t ሶ ነው በዚህ ዲፊኒሽን መሰረት change in theta ማለት ደግሞ ማለት ነው the final angular velocity of the disk minus the initial angular velocity of the disk the initial angular displacement of the disk divided by its time difference that means t final minus t initial so change in theta over change in t ይመጣል ማለት ነው። ስለዚህ the angular velocity has the units of radians per second so what is the SI units of angular displacement which is the radians የዚህኛው ራድ ነው አይደል እንትኑ SI ዩኒቱ ራድ ነው radians so change in t time is always measured by what second ስለዚህ rad per second is the SI units of the angular velocity of the rigid object which moves in its fixed axis ብለን ኮንክሉድ ማድረግ እንችላለን ነው። this different rotation rates ይህንን የተለያየ የሮቴሽን ሬት በምን ኳንቲፋይ ማድረግ እንችላለን? quantified by defining the average angular velocity the average angular velocity omega as the ratio of what the angular displacement of a disk to the time interval change in t during which the displacement occurs አይዲያ ኦኬ ይሄ አይዲያ ሪፒት አደረኩ መሰለኝ ይቅርታ ያው ተመሳሳይ ነው ይሄኛውን ስላየ ነው እንላለን። እሺ አንጉላር አክሰሌሬሽን እንገባለን። አንጉላር አክሰሌሬሽን ኢንዲቪጁዋል የእያንዳንዱን ዲፊኒሽን እና ሜን ኮንሰፕቱን እና ምን እያየን ነው ኢኩዌሽኑን እያየን ነው ማለት ነው። ስለዚህ መርሳት የለብንም ከሊነር ሞሽን ጋር ወይም ደግሞ ሞሽን ኢን ስትሬት ላይን ሞሽን ኢን ቱ ዳይሜንሽን ካየናቸው ኪኔማቲክ ኢኩዌሽን ጋር ማገናኘት ነው። አንጉላር አክሰሌሬሽን if the angular velocity of an object changes from omega naught to omega final yes አሁን if the angular velocity of an object changes from ይላል omega naught to omega f ለምሳሌ በሆነ ሰርኩላር ዲስክ ውስጥ ሮቴት የምታደርግ የሆነች ኦብጀክት ብትኖር የተነሳችበት አንጉላር ቬሎሲቲ ኦሜጋ ኖት ቢሆን ከዛ የደረሰችበት ቬሎሲቲ ደግሞ እዚህ ጋር ቢሆን እሱን ደግሞ ኦሜጋ ፋይናል ነው ብንል ማለት ነው። እሺ ኢን ዘ ታይም ኢንተርቫል ቼንጅ ኢን ቲ ስለዚህ ከዚህ እስከዚህ እስክደርስ ድረስ የወሰደባት ምን አለ ጊዜ አለ ማለት ነው። ቼንጅ ኢን ቲ ሶ ዘ ኦብጀክት ሃዝ አን አንጉላር አክሰሌሬሽን ስለዚህ ዛት ሚንስ ምን ማለት ነው ባጭሩ አንጉላር አክሰሌሬሽን ኢዝ ዘ ሬት ኦፍ ቼንጅ ኦፍ ዘ አንጉላር ቬሎሲቲ ኦፍ አን ኦብጀክት ማለት ነው which is in motion ወይም ደግሞ which moves around a circular what radius እንደማለት ነው። እሺ the angular acceleration alpha Greek letter alpha of a rotating rigid object ስለዚህ angular acceleration is denoted by what the Greek letter alpha rotating rigid object is defined as the ratio of what the ratio of the change in angular speed to the time interval change in t during which the change in the angular speed occurs yes ያው ቅድም ያወራነው ነው። ስለዚህ ምን ማለት ነው the Greek letter alpha that means angular acceleration is always defined as what the final angular velocity of the rigid object minus the initial angular velocity of the rigid object divided by it is what change time elapsing ማለት ነው። ያ ማለት ነው change in omega over change in t ማለት ነው። the angular acceleration has the units of radians per squared ማለት ነው። አሁን the angular acceleration has the units of radians per squared ያ ማለት ምን ማለት ነው? እዚህ ጋር ኦሜጋ ነበረ ኦሜጋ ማለት ምን what is the SI unit of angular velocity which is rad per second ነበረ per second አለ ከዛ what is the SI unit of time which is as it is second ስለዚህ ምን ማለት ነው እዚህ ጋር ራድ አለ ራድ ኦቨር ሰከንድ ስናደርግ ምን ይመጣል ራድ per second square is the SI units of what the angular acceleration of the object which is in rotational which rotates around a circular path እንደማለት ነው። እሺ the angular acceleration the units of አይተነዋል the direction of angular velocity and the angular acceleration እዚህ ጋር በደንብ ጥንቃቄ ማድረግ ያስፈልጋል። the direction of what angular velocity and angular acceleration እሺ angular velocity and angular acceleration can be treated as what a vectors yes አሁን
as we know the linear motion of any object velocity and acceleration are what the vector quantities. So their equivalence angular velocity and angular acceleration is also what taken as what a vector. ስለዚህ ሁለቱም ምንድነው የሚለን አሁን ኦሜጋም ስናወራ ወይም ደግሞ ስለ አንጉላር ቬሎሲቲ ስናወራና ስለ አንጉላር አክሰሌሬሽን ስናወራ ሁለቱም ቬክተር መሆናቸው ምን ማለት የለብንም መርሳት የለብንም ማለት ሶ ዊ መስት ኢንክሉድ ማግኒቲዩድ ኤንድ ዳይሬክሽን። ስለዚህ አሁን እኔ ስለ አንጉላር ቬሎሲቲ ከሆነ ማወራው ግዴታ ማግኒቲዩዱንም ዳይሬክሽኑንም ማወቅ አለብኝ ነው። ስለ አንጉላር ቬሎሲቲም ከሆነ ልክ እንደዛው ሁለቱንም ማግኒቲዩዱንም ዳይሬክሽኑን ማወቅ አለብኝ። ዋይ ቢኮዝ አንጉላር ቬሎሲቲ ኤንድ አንጉላር አክሰሌሬሽን አር ቬክተር ኳንቲቲስ በት ኖት ስካላር quantities. So for rotation around a fixed axis, the direction of rotational motion is specified in relation to the direction along the axis of rotation. ስለዚህ አንድ በፊክስድ አክሲስ ላይ የሚንቀሳቀስ የሆነ ሪጂድ ኦብጀክት ካለ ዳይሬክሽኑ ስፔሲፋይ የሚደረገው the direction of the motion is specified in relation to what the direction along the axis of rotation. ስለዚህ በአክሲስ ኦፍ ሮቴሽኑ አማካይነት የዛን ሪጂድ ኦብጀክት ምኑን ዳይሬክሽኑን ማወቅ ይቻላል። therefore the directions of angular velocity and angular acceleration are along this axis. Yes. ስለዚህ to illustrate this convention it is convenient to use the right hand rule demonstrated in figure 2.10. ስለዚህ right hand rule ነው የምንጠቀም ነው። when the four fingers of the right hand are warped in the direction of rotation and እስኪ ዲያግራሙን ላምጣው። ይሄው ዲያግራሙ አለ። እንግዲህ ራይት ሃንድ ሩል ነው እየተጠቀምን ያለ ነው። እዚህ ጋር በደንብ እንየው። ራይት ሃንድ ሩልን እንዴት ነው አፕላይ የምናደርገው? ምን ለማድረግ የአንጉላር ቬሎሲቲን እና የአንጉላር አክሰሌሬሽንን ዳይሬክሽን ለማወቅ ነው። ስለዚህ ራይት ሃንድ ሩል እጃችሁን ልክ እንደዚህ ታስቀምጡታላችሁ አክሲሱ ላይ ክሎክዋይዝ ሮቴሽን። አሁን ይሄ ነገር የተነሳንበት መነሻችን የሆነ ሪጂድ ኦብጀክት ወሰደን። ያ ኦብጀክት ሮቴት የሚያደርገው ክሎክዋይዝ ነው፣ በሰዓት ምንድን ተመሳሳይ ነው ብለን እናስብ። እሺ when the four fingers of the right hand are warped in the direction of what rotation. yes አሁን አራቱ ጣቶቻችን ምን ቢያደርጉ in the direction of rotation ላይ ብናስቀምጣቸው ወይም ልክ ባጭሩ ዘንጉ ላይ ምን ብናደርገው እጃችን ብናስቀምጠው ማለት the extended right thumb points in the direction of what the extended right thumb points in the direction of what ኦሜጋ። ስለዚህ ኤክስተንድድ ያደረገው ራይት ተምፕ ማለት አውራጣታችን ማለት ነው። የአውራጣታችን ዳይሬክሽን ምኑን ያሳየናል? the direction of what the angular velocity and the direction of alpha follows from the definition alpha which is equal to omega over change in t. ስለዚህ የዚህን ዳይሬክሽን ካወቀን እንግዲህ አፕዋርድ ነው ዳውንዋርድ ነው ወይም ደግሞ ይሄ ቢያንስ አራት ዳይሬክሽኑን ከገለጽን አሁን አፕዋርድ ዳውንዋርድ to the right to the left ብለን ካወቅን it is the same direction as omega if the angular velocity is increasing in time. አሁን እዚህ ጋር በደንብ ማስተዋል አለባችሁ። ዲፊኒሽን ጥያቄ ላይ አሁን ለምሳሌ which one of the following is true about the magnitude and the direction of angular acceleration and angular velocity and angular acceleration የሚል አሁን ኢንተራንስ ጥያቄያችሁ ላይ ቢመጣ በደንብ ማስተዋል አለባችሁ። አሁን ስለ አንጉላር ቬሎሲቲ ከጨረሳችሁ የሱን ዳይሬክሽን በትክክል ካወቃችሁ የአንጉላር አክሰሌሬሽን ዳይሬክሽን ማወቅ ቀላል ነው። ለምን ምን ይለናል? ልክ የሮቴሽናል የሆነ ሪጂድ ኦብጀክት አለ። ከዛ ሪጂድ ኦብጀክት ላይ ሮቴሽናል አክሲሱ ላይ እጃችን ስናስቀምጥ ራይት ተምፑ የሚያሳየን ዘ ዳይሬክሽን ኦፍ ኦሜጋ ነው አለ። ከዛ በኋላ የአንጉላር አክሰሌሬሽኑን ዳይሬክሽን ለማወቅ ግን ዘ ዳይሬክሽን ኦፍ አልፋ that means angular acceleration follows what from its definition as alpha which is equal to that means angular acceleration which is equal to change in what omega divided by change in t ነው አለ። እሺ ይሄ ነገር ዳይሬክሽን ለማወቅ ይጠቅመናል። የማንን ዳይሬክሽን? የአንጉላር አክሰሌሬሽን ዳይሬክሽን። እንዴት? አንደኛው ኬዝ it is in the same direction as omega if the angular speed is increasing in ታይም። ልክ በዚህ ዳይሬክሽን እያወቀ የአንጉላር አክሰሌሬሽኑን ዳይሬክሽን አውቀን የአንጉላር አክሰሌሬሽን እየጨመረ ከሆነ ያ ማለት እየጨመረ ከሆነ ማለት ምን ማለት ነው? አስዩም ዛት አሁን ኦሜጋ ኖቱን ስንት ባረገው 5 ራድ ፐር ሰከንድ ቢሰጠኝ
ራድ ፐር ሰከንድ ቢሰጠኝ ከዛ ደግሞ ኦሜጋ ፋይናሉ ደግሞ ስንት ቢሆን 10 ራድ ፐር ሰከንድ እየጨመረ ነው ማለት ነው። እየጨመረ ይሄድ ራድ ፐር ሰከንድ ቢሰጠኝ ያ ማለት የሆነ ሮቴት የሚያደርገው ኦብጀክት ተሰጠኝ። ያ ኦብጀክት አንጉላር መነሻው አንጉላር ቬሎሲቲው 5 ራድ ፐር ሰከንድ ነው፣ የደረሰበት ደግሞ 10 ራድ ፐር ሰከንድ ነው ተባልኩ። እንግዲህ ታይሙ አያስጨንቀኝም፣ ምክንያቱም ታይም ኢዝ ኦልዌይስ ዋት ታይም ሁሌም ይጨምራል እንጂ አይቀንስም። ስለዚህ በዚህን ሰዓት የአንጉላር አክስሬሌሽኑ እና የአንጉላር ቬሎሲቲው ዳይሬክሽን ምን ይሆናል? ተመሳሳይ። ለምሳሌ የአንጉላር አክስሬሌሽኑ ዳይሬክሽኑ አፕዋርድ ከሆነ ግዴታ የአንጉላር ቬሎሲቲውም ማለት የአንጉላር ቬሎሲቲው ዳይሬክሽን አፕዋርድ ከሆነ የአንጉላር አክስሬሌሽኑ ዳይሬክሽን ምን ይሆናል? አፕዋርድ ይሆናል ማለት ነው። እሺ ሌላኛው ደግሞ በዚህ ተቃራኒ ከሆነ ኤንድ ኢት ኢዝ አንቲ ፓራላል ዛት ሚንስ they are in opposite ማለት ነው። that means angular velocity and angular acceleration are in opposite direction parallel but moving in the opposite direction. so omega if the angular velocity is decreasing in time እኛ ምንድነው ሜን ታርጌታችን በቃ እችንን ማየት ነው። ለምን የአንጉላር ቬሎሲቲ ዳይሬክሽን የምናውቀው በራይት ሃንድ ሩል ነው። እሱን ካወቅን በኋላ የአንጉላር አክሰሌሬሽን ዳይሬክሽን የምናውቀው ደግሞ በምንድን ነው? ዲው ቱ ዘ ዳይሬክሽን ኦፍ ዋት ዘ አንጉላር ቬሎሲቲ but the angular velocity's magnitude decreases። አሁን ለምሳሌ ከቀድሞ ተቃራኒ በወስድ ለምሳሌ ኦሜጋ ኖትን 10 ራድ ፐር ሰከንድ አደረኩ። ከዛ ይሄኛውን ደግሞ ፋይናሉን ደግሞ 5 ራድ ፐር ሰከንድ በወስድ 5 እዚህ ጋር 5 አድርጋችሁ ወሰዱ ራድ ፐር ሰከንድ በወስድ። ስለዚህ the magnitude of the angular velocity of the object is decreased, so the direction of the angular acceleration and the angular velocity must be what opposite ተቃራኒ ይሆናል። ይህንን በደንብ እንዳትረሱ። ማለት ከሁለት አንድ ላቱ በጥያቄ መልክ ኢንተራነሳችሁ ላይ ቢመጣ ይችንን አስታውሳችሁ መመለስ አለባችሁ። ኮንሰፕቱን የምትረዱት እንደዚህ ነው። ለምሳሌ እዚህ ጋር ሮቴሽን ሬት ካውንተር ክሎክዋይዝ ኤንድ ኢንክሪዚንግ ሲሆን የስ ይኸው ዋት ኢንክሪዝ ዝም ብሎ የተቀመጠ አይደለም። አሁን ያወራነውን ዲስከስ ያደረግንበትን ኮንሰፕት ይዘው ነው ያስቀመጡት። ስለዚህ ኦሜጋ the direction of the angular acceleration and the velocity the angular velocity are in the same direction directly upward ማለት rotation rate counter clockwise and decreasing። ያ ማለት ምን ማለት ነው? የቅድማውን የዚያውን የሂያውን ክሎክዋይዝ ነው የሚያሳየው። the direction of the angular velocity is clockwise ነው። so if the magnitude ሲጨምር የአንጉላር አክሰሌሬሽኑ ዳይሬክሽን ምን ይሆናል? ክሎክዋይዝ ኤንድ ኢንክሪዚንግ ይሆናል ማለት ነው አይደል? ልክ እንደዚህ አድርጎ መረዳት ነው ቀላል። እሺ ኢኩዌሽን ኦፍ ሞሽን ፎር ኮንስታንት አንጉላር አክሰሌሬሽን። አሁን ኢኩዌሽን ኦፍ ሞሽን ፎር ኮንስታንት አንጉላር አክሰሌሬሽን ብንወስድ ኮንሲደር ኤ ሪጂድ ኦብጀክት ሰች አስ ዋት ሲዲ ኮምፓክት ዲስክ rotating around a fixed axis with a constant angular acceleration as the set of kinematic equation exists for rotational motion just as they do for translational motion። ስለዚህ ኬኔማቲክ ኢኩዌሽኑ ልክ ትራንስሌሽናል ሞሽን ላይ የሰራ ነው። ኬኔማቲክ ኢኩዌሽን ያ ማለት ሞሽን ኢን ስትሬት ላይን ኤንድ ሞሽን ኢን ቱ ዳይሜንሽን። ባጭሩ ሞሽን ለምሳሌ በኤክስ አክሲስ ለሚንቀሳቀስ የሆነ ኦብጀክት የሰራ ነው ኢኩዌሽን አለ። እንደገና በዋይ አክሲስም ይሄ በኤክስ አክሲስ ነው ደገምኩት። በዋይ አክሲስም ለሚንቀሳቀስ ኦብጀክት የሰራ ነው ኢኩዌሽን አለ። እንደገና ደግሞ ሞሽን ኢን ቱ ዳይሜንሽን እያለን ደግሞ አሎንግ ዘ ኤክስ አክሲስ ኤንድ ዋት ዘ ዋይ አክሲስም የሰራ ናቸው ትራንስሌሽናል ሞሽን ኢኩዌሽኖች አሉ። እነሱ ኢኩዌሽኖች እዚህም ለሮቴሽናል ሞሽን ይሰራሉ ማለት ነው። ስለዚህ they have similar form and are derived in similar fashion። so angular acceleration ማለት አሁን ከዲፊኒሽኑ ነው የምንነሳው። angular acceleration is the time rate of change of what angular velocity ነው ካለን ወይም ደግሞ angular acceleration is the rate of change of the angular velocity of the object which is moving around a circle with its fixed axis ነው ካለን ኮንስታንት አንጉላር አክሰሌሬሽን ኢዝ ኦልዌይስ ዲፋይንድ አስ ዋት ምን እናደርጋለን? አንጉላር አክሰሌሬሽን ማለት ምን ማለት ነው? ቼንጅን ኦሜጋ የስ ዲቫይደድ ባይ ቼንጅን ቲ። ስለዚህ ቼንጅን ኦሜጋ ሚንስ ዋት ዘ ፋይናል አንጉላር ቬሎሲቲ ኦፍ ዘ ኦብጀክት ማይነስ ዘ ኢኒሻል አንጉላር ቬሎሲቲ ኦፍ ዘ ኦብጀክት ዊዝ ኢትስ ታይም ኢንተርቫል ማለት ነው። ስለዚህ ባይ ሪአሬንጂንግ ዊ ጌት አን ኢኩዌሽን፣ ሌላ አዲሽናል ኢኩዌሽን እናገኛለን። ይህ ኢኩዌሽን ደግሞ ኦሜጋ ፋይናል which is equal ኦሜጋ ኢኒሻል ፕላስ አክሰሌሬሽን ታይምስ ታይም። አሁን ይሄኛው ምንድን ነው? ይሄ ኢኩዌሽን ማለት ከማን ጋር ኢኮቫላንት ነው? ፋይናል ቬሎሲቲ ፍሮም ኬኔማቲክ ኢኩዌሽን
ወይም ደግሞ ትራንስሌሽናል ሞሽን ዘ ፋይናል ቬሎሲቲ ኦፍ ኤኒ ኦብጀክት ኢዝ ጊቨን ባይ ዘ ኢኒሻል ቬሎሲቲ ኦፍ ዛት ኦብጀክት ፕላስ ዋት አክስሬሌሽን ታይምስ ቼንጅ ኢን ታይም ብለናል። ስለዚህ በሱ ዳይሬክት ኢኩቫላንት ደግሞ ይህን ኢኩዌሽን መጠቀም ዘ ፋይናል ቬሎሲቲ ኦፍ ዘ አንጉላር the object which is rotating around its fixed axis is given by the initial angular velocity of that object plus the angular acceleration times change in time። ይሄኛው ኢኩዌሽን እያየናቸው የመጣናቸው ኢኩዌሽኖች አሉ። ኢኩዌሽን 10 11 ምናምን እሱን ምንም አታስታውሱት፣ ቁጥሩ ችግር የለውም። ዋናው እናንተ ኮንሰፕቱን መረዳት ነው። ከዛ ፎርሙላ ድራይቭ ማድረግ ነው። ምንም ቀላል ነው። ከኮንሰፕቱ ተነስተማ ፔር ኦሜጋ ኢዝ ዘ አንጉላር ስፒድ ኦፍ ዋት ዘ ሪጂድ ኦብጀክት አት ታይም ቲ ኖት። የስ ኦሜጋ ኖት ማለት ምን ማለት ነው? ዘ ኢኒሻል አንጉላር ቬሎሲቲ ኦፍ ዘ ኦብጀክት ማለት ነው። ዌን ታይም ኢዝ ዋት ቲ ኖት። አንዳንዴ ታይሙ ቲ ኖት ተብሎም ሊሰጠን ይችላል። ግን አት ታይም ቴን ሰከንድም ሊባል ይችላል። ሁሌ ቲ ኖት ላይ ይሆናል ብለን ኮንክሉድ ላነርግ እንችላል። This equation allows us to find the angular speed omega of the object at any later time t። ይሄ ማለት ምን ማለት ነው? በአጭሩ እኮ ሰርክል እንደዚህ ስረን አሁን ልክ የሆነ ሪጂድ ኦብጀክት ልክ በዚህ እንቅስቃሴ ጀምሯል ብለን አሰብን። ከዛ ገና ሲጀምር ታይሙ 0 ነበር። ኢኩቫላንትሊ ዘ ኦሜጋ ኖት ብለን እዚህ ጋር ነው ስላለን ማለት ነው። ከዛ በኋላ ደግሞ ልክ ቲ ፋይናል ላይ ሲደርስ ቲ እኩል ነው ቲኤፍ ሽፍት ሲያደርግ ዘ አንጉላር ቬሎሲቲ ኦፍ ዘ ኦብጀክት ኢዝ ዲኖትድ ባይ ኤፍ ብለን እንደዚህ ማስቀመጥ እንችላለን። ኢፍ ዘ አንጉላር አክሰሌሬሽን ኢዝ ኮንስታንት ዘ አቬሬጅ አንጉላር ቬሎሲቲ ኢዝ ኦብቴንድ ባይ። አክሰሌሬሽኑ ኮንስታንት ነው ካልን ምን አይነቱ አክሰሌሬሽን? አንጉላር አክሰሌሬሽን ኮንስታንት ነው ብለን ካሰብን ዘ አቬሬጅ አንጉላር ቬሎሲቲ ኢዝ ኦብቴንድ ባይ መነሻችን ምንድነው? አንጉላር አክሰሌሬሽኑ ኮንስታንት ነው ካልን ያ ማለት ምን ማለት ነው? ዜር ኢዝ ኖ ቼንጅ ኢን አንጉላር አክሰሌሬሽን ማለት ዘ ቼንጅ ኢን አንጉላር አክሰሌሬሽን ኦፍ ዛት ኦብጀክት ኢዝ 0 ብለን ከተነሳ ማለት ስለዚህ ዘ አቬሬጅ አንጉላር ቬሎሲቲ ኦፍ ዘ ኦብጀክት ኢዝ ጊቨን ባይ ኢትስ ኢኒሻል አንጉላር ቬሎሲቲ ፕላስ ፋይናል አንጉላር ቬሎሲቲ ሲካፈል ለሁለት ይሆናል ማለት ስለዚህ ምን እናደርጋለን? ስለዚህ ጋር ሶናው ይሄ ኦሜጋ ኖት ፕላስ ኦሜጋ ኤፍ ማለት ደግሞ ቼንጅ ኢን ቴት ወይም ደግሞ ይሄ ኢኩቫላንቱ አለ። ይሄ ደግሞ ሌላ አናዘር ዲፊኒሽን ኦፍ አቬሬጅ አንጉላር ቬሎሲቲ ላይ የተገኘ ኢኩዌሽን። ስለዚህ እዚህ ጋር ኦሜጋ ኖት ፕላስ ኦሜጋ ፋይናል ሲካፈል ለሁለት አቬሬጁን ወሰድም ማለት ነው አይደል? ከዛ እንደገና ደግሞ አቬሬጅ አንጉላር ቬሎሲቲ ኦፍ ዘ ኦብጀክት which is moving around a circle is always given by change in theta the change in angular displacement of the object divided by its time interval ማለት ኮምባይን ዚስ ቱ ኢኩዌሽንስ ሁለቱን ኢኩዌሽኖች አንድ ላይ ምን ብናደርግ ያ ማለት ባጭሩ አቬሬጅ አንጉላር ቬሎሲቲ ኦፍ ዘ ኦብጀክት ኢዝ ጊቨን ባይ ኦሜጋ ኖት ፕላስ ዋት ኦሜጋ ኤፍ yes divided by 2 which is equal to what change in theta divided by change in t ሚል ኢኩዌሽን እናገኛለን ነው። ይሄው ምን አደረግን? ይሄ ኢኩዌሽን አለ። ከዛ we can when we substitute እንደገና ደግሞ ለማን እንተካ? ለፋይናል አንጉላር ቬሎሲቲው እንተካ። then the final angular velocity is given by ይሄ ደግሞ ከዚህ ኢኩዌሽን ያገኘ ነው ማለት ልክ ሶሪ እዚህ ጋር ኦሜጋ ኦኤፍ which is equal to ኦ ኖት ፕላስ አልፋ ታይምስ ቼንጅ ኢን ቲ ብለን ያመጣ ነው ማለት እሺ ስለዚህ ምን እናደርጋለን? ለኦሜጋ ፋይናሉ ደግሞ ተካንበት። ለዚህ ሳብስቲቲዩት ልናደርግ ነው። ከየት እዚህ ይቅርታ እዚህ ጋር ማለት ነው። እዚህ ጋር ወስደን ተካ ሳብስቲቲዩት አደረግን። ስለዚህ አሁን ምን እናድርግ? ይሄው እዚህ ጋር ሳብስቲቲዩት ብናደርግ ማለት ነው ለፋይናሉ መጀመሪያ ምን እናድርግ? ይህን መጨረስ አለብናል። ቼንጅን ወደዚህ እናምጣ። ስለዚህ ኦሜጋ ኖት ታይምስ ቼንጅን ቲ ፕላስ ምን ይሆናል? ኦኤፍ which is equal to ምን ይሆናል? ቼንጅን ቴታ ይሆናል ማለት ነው። ስለዚህ our target is to solve for the angular displacement of the object ማለት ነው። ስለዚህ ቼንጅን ቴታ እሺ በት ዘ አንጉላር ኦ ፋይናል ይሄ ኦሜጋ ፋይናሉን ደግሞ ሳብስቲቲዩት ልናደርግበት ነው ማለት ነው። ስለዚህ ለዚህ ምን እንተካለን? ይሄንን ኢኩዌሽን አመጣን ዳይሬክት ሳብስቲቲዩት እናደርጋለን ማለት ነው። ይሄንን ሳብስቲቲዩት ስናደርግ አፍተር ሲምፕሊፋይ ካደረግነው በኋላ
ምን እናገኛለን? change in t which is equal to t naught plus change in t plus 1/2 acceleration that means alpha change in t square የሚል ኢኩዌሽን ማግኘት እንችላለን ነው የሚለን። እሺ this equation allows us to find the angular displacement of the object at any later time t. yes አዎ ስለዚህ we know that change in theta ማለት ኦሜጋ ፋይናል ፕላስ ኦሜጋ ኤፍ ኦቨር 2 ታይምስ change in t እዚህ ጋር ነው የተነሳው። እዚህ ጋር change in t change in theta over change in t from the equivalent equation of the angular velocity of the object ማለት ነው ኦሜጋ ኖት ፕላስ what ኦሜጋ ፋይናል እሺ divided by what 2 አቬሬጁ ማለት ነው። ስለዚህ እዚህ ጋር አሁን ምን የሚል ኢኩዌሽን እናገኛል? change in theta ይቅርታ change in theta which is equal to omega final initial plus omega final divided by what 2 the whole times what change in t ሚል ኢኩዌሽን እናገኛለን። እዚህ ጋር ይሄ ኢኩዌሽን አለ። yes ያው ከዛ ኤንድ change in t solving for t ብናደርግ ለታይም ሶልቭ ብናደርግ እዚህ ጋር አሁን change in t which is equal to omega f minus omega initial over alpha ይሄንም እናውቃለን። from የት ላይ ነው? angular acceleration of any object is always given by change in theta ማለት change in omega ነው ይቅርታ divided by what change in t ነው አለ። so now ይሄ ማለት ደግሞ ማለት ነው ኦሜጋ ፋይናል ማይነስ ኦሜጋ what initial divided by what change in t። ስለዚህ our target is to solve for t አሁን ለቲ ሶልቭ ማድረግ ነው። ስለዚህ change in t which is equal to ምን ሚል እናገኛለን? ኦሜጋ ፋይናል ማይነስ ኦሜጋ ኢኒሻል divided by what the angular acceleration of that object ይመጣል ማለት ነው። ይሄ ኢኩዌሽን ማለት አጭሩ ከዚህ የመጣ ነው። ስለዚህ ኮምባይኒንግ these two equations ሁለቱን ኢኩዌሽኖች ምን ብናደርግ ኮምባይን ብናደርግ ይሄ ማለት ከቅድም ሶልቭ ያደረግነው ነው ያሁኑ ማለት በታይም ቦታ ምን ብናደርግ ብንተካበት ስለዚህ change in theta ማለት ምን ማለት ኦሜጋ ኖት ፕላስ ኦሜጋ ፋይናል ዲቫይደድ ባይ 2 እሺ yes ከዛ የቼንጅ ኢን ቲ ማለት እቺን ኢኩዌሽን እዚህ ጋር መጥቶ አስገባ እንደማለት ነው። ስለዚህ ቴታ ኢኳል ኦሜጋ ፕላስ ኦሜጋ ፋይናል ዲቫይደድ ባይ 2 this equation is the equation of what change in time። ስለዚህ ኦሜጋ ፋይናል ማይነስ ኦሜጋ ኢኒሻል ኦቨር አልፋ ማለት ነው። ስለዚህ so now solving for what ምን ብናደርግ ኦሜጋ ፋይናል ብናደርግ አሁን the difference of two squares ለምሳሌ አሁን እዚህ ጋር ኦሜጋ ኢኒሻል ፕላስ ኦሜጋ ፋይናል እሺ ታይምስ ኦሜጋ ኖት ማይነስ ኦሜጋ ኤፍ ሚላል ይህንን ማባዛት ማለት ነው ባጭሩ። ስለዚህ እዚህ ጋር ስናባዛ ኦሜጋ ኖት ታይምስ ኦሜጋ ኖት ምን ይሆናል? ኦሜጋ ኖት ስኩዌር አለ። እሺ ከዛ ምን አለን አሁን ፕላስ ኦሜጋ ኖት ኦሜጋ ኤፍ አለ። ከዛ ኦሜጋ ኤፍ ታይምስ ኦሜጋ ኖት ስናደርግ ደግሞ ማይነስ ኦሜጋ ኤፍ አለን። ከዛ ኦሜጋ ኤፍ ታይምስ ማይነስ ኦሜጋ ስናደርግ ደግሞ ማይነስ ምን ይመጣል? ኦሜጋ ኤፍ ስኩዌር። ስለዚህ ይሄኛው ምን ይመጣል? ዜሮ መጣ ማለት ይሄ ዜሮ ስንቀንሰው ማለት ስለዚህ ኦሜጋ ኖት ስኩዌር ማይነስ ኦሜጋ ኤፍ ስኩዌር ከላይ ከየት እናገኛለን? ይሄ ስናባዛው ምን ይሰጠናል? ይሄንን እናገኛለን ማለት ኦሜጋ ኖት ስኩዌር ማይነስ ኦሜጋ ዋት ኤፍ ስኩዌር ሚላ እናገኛለን። እሺ ከዛ በኋላ ምን ማድረግ ነው? ከዛ ዲቫይድድ ባይ ዋት 2 ታይምስ አልፋ ማለት ነው። ስለዚህ አሁን ለኦሜጋ ኤፍ ነው እኔ ምን ማድረግ የፈለኩኝ ኢኩዌሽን ማውጣት የፈለኩ። አሁን እዚህ ጋር ድጋሜ ልጻፈውና እንዳትወዛገቡ change in theta which is equal to ምን አገኘው? ኦሜጋ ኖት ስኩዌር ማይነስ ኦሜጋ ፋይናል ስኩዌር እሺ divided by what twice of አልፋ so now solving for what ኦሜጋ ኤፍ ስኩዌር። ስለዚህ ይሄኛውን በሁለት አባዙታላችሁ ምን ይመጣል? change in 2 alpha change in theta which is equal to ምን ይላል? ኦሜጋ ኖት ስኩዌር ማይነስ ኦሜጋ ፋይናል ስኩዌር። ይህንን ሪአሬንጅ ስታደርጉት በትክክል ይህን ኢኩዌሽን
ታገኛላችሁ ማለት ነው። ስቴፑን ልክ እንደዚህ እንድትሄዱ ነው የፈለኩት። ይሄ ኢኩዌሽን ማለት እኮ ማለት ነው ዚስ ኢኩዌሽን ኢዝ ኢኩቫለንት ቱ ዘ ትራንዝሌሽናል ሞሽን ኢኩዌሽን። ያ ማለት ፋይናል ቬሎሲቲ ኦፍ ኤኒ ኦብጀክት ዊች ኢዝ ኢኳል ቱ ዘ ኢኒሻል ቬሎሲቲ ቪ ኖት እንበለው ስኩዌር ፕላስ 2 ታይምስ ዘ ሊኒየር አክስሌሬሽን ኦፍ ዛት ኦብጀክት ታይምስ ዋት ኤስ ማለት ነው ባጭሩ። ይሄ የዚህ ኢኩዌሽን ኢኩቫለንት ነው። ዚስ ኢኩዌሽን አሎውስ አስ ቱ ፋይንድ ዘ አንጉላር ስፒድ ኦሜጋ ኦፍ ዘ ሪጂድ ኦብጀክት ፎር ኤኒ ቫሊዩ ኦፍ ኤፍ ኢትስ አንጉላር ፖዚሽን ቼንጅ ኢን ቲ ማለት ነው። እሺ ኤግዛምፕል አለ። እነዚህን ኤግዛምፕሎች በሌላ ቪዲዮ እንመለስባቸዋለን። ስለዚህ እስከ መጨረሻው አይታችሁ ይህን ቪዲዮ ከወደዳችሁት ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሰብስክራይብ እያደረጋችሁ እንዲሁም ቪዲዮ የዚህን ቻናል የተለያዩ ቪዲዮዎች ስታዩ ቪፒኤን እያበራችሁ ቢሆን የተሻለ ነው። እንደገና ደግሞ ቪዲዮውን በጣም ከወደዳችሁት ደግሞ ለተለያዩት ወንድሞቻችሁ እንዲዳረስ ሸር በማድረግ ተባበሩኝ እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ